እኔ መጣሁት ከአዳማ ነው። ስሜ ጥላውን ተካልኝ ይባላል። ጌታ እግዚአብሔር ያደረገልኝ ነገር በጣም ብዙ ነው። ከብዙ ግን እግዚአብሔር እዚህ ቤት ያደረገልኝ ነገር ነው ለመሰከር በዚህ መድረክ ላይ ቆምኩት። እግዚአብሔር ለኔም እንደደረሰ ለእናንተም ደርሶላችሁ እያንዳንዳችሁ ነገ ባለተረኛ እንድትሆኑ ጌታ እንዲረዳችሁ ለእግዚአብሔር ክብር ምስጋና አጨብጭቡ። ሃሌሉያ። እኔ የመጣሁት በጣም አስቸጋሪ በሆነ ሁኔታ ነበር እዚህ የመጣሁት። ነብይ ደረሰም በገስታውስ ነው እንትኑ የተደረገልኝ አገልግሎቱን ያገኘሁት ገስታውስ መጥቼ ነው። በዚህ ወር በቀን 5 ማለት ነው የመጣሁት። በ6 እዚህ አገልግሎቱን አገኘው ገስታውስ አድሬት በማለዳ አገልግሎቱን አገኘው። አገልግሎቱን ሳገኝ በጣም ባለቤቴ ታማ ነው። ባለቤቴ ነው ፈውስ ያገኘችው። እኔም ትልቅ ተአምራት ሆኖልኝ ነው ይልኩት። ለባለቤቴ የሆነላት ነገር ምንድነው እግሮቿ መርገጥ አይችሉም ነበር። አኪም ቤት ይዘን ሄደን ከቀደም ብለን እንደ የነርቭ እንትን ችግር ነው ምናምን ብለው ያ ችግር እንዳለ ሆኖ የዛ የነርቭ ችግር እንደገና አይኗን ያዛትና አይኗ ሁለቱም አይን ባልታሰበ ጊዜ በ15 ቀን ውስጥ ሁለቱም አይን ማየት አቆመ። እና በጣም ተቸግሬ ነው እዚህ የነበሩ ሰዎች የሚያስተናግዱት። እህት አንድ እህት አለች በጣም ቦታ እየሰጡኝ ምን ያሉ እዚህ ገስታውስ ሊጠቀሙ የመጡ ሊገለገሉ የመጡ ሰዎች ራሱ ለኛ ነው ቅድሚያ የሰጡ ከመቸገር የተነሳ ማለት ነው። ወደ ሽንት ቤትም ይጃ ሲሄድ ብቻዬን ነበርኩኝ። ያው አንድ ሰው ነው የሚገባው። በጣም እየተቸገርኩ ነበር እንትኔ ነበርኩት። ከዛ እግዚአብሔር ሰው ጋር ገባሁኝ። አገልግሎት ተራም ቅድሚያ ተሰጥቶኝ ሁለተኛ ነው ሶስተኛ ላይ ገባሁኝ። የእግዚአብሔር ሰው ጸለየልኝ ቃል አወጣልኝ። እሷን መርገም ተሰብሮልሻል፣ ሰላም ትሆኛለሽ፣ ካመንሽ ትድኛለሽ አላት። አምናለሁ አለች። በዚች 21 ቀን ውስጥ አይኖችሽም ይከፈታሉ፣ እግሮችሽም ይራመዳሉ። በ21 ቀን ውስጥ የእግዚአብሔር ተአምራት ይሆንልሻል ሲላል እኔ በጣም አሚን ብዬ አምኜ መጀመሪያ እንዳመጣጤ በቃ ሰው ችኩል ነው ወዲያውኑ ተነስተ እንድትሄድና ወዲያው አይኗ እንዲያይ በቃ እንደዛ አይነት ነበር እንትን ያልኩት። ግን እግዚአብሔር ጊዜ አለው፣ ለሁሉም ቀን አለው። እግዚአብሔር ቀኑ በሚደርስ ጊዜ ቀኔ የኔ ነው ብዬ ነው የመጣሁት። በዚህ በ21 ቀን ውስጥ መተሽ ራስሽ ትመሰክሪያለሽ ነው ያላት። በአጋጣሚ ሆኖም አልመጣችም። ግን አሁን አይኗም ነፃ ሆኖ ያያል፣ እግሯም ይራመዳል። በድጋፍ ነበር የምትሄደው። ምስጋና ይድረሰው ወንድሜ። እግዚአብሔር ሰው በሞባይል ፎቶዋን ይዘሃዋል? አላ አገልጋዮች አምጡልኝ ፎቶዋን። አልገባችሁም እናንተ? እግሯም አይሰራም አይኗም አይ እንደዛ ሆና ነው የምትቀረው። የእግዚአብሔር መንፈስ በዚህ 21 ቀን ውስጥ አለ። ኢየሱስ የተባረከው። ወንድሜ ራሱ እያለቀሰ ነበር። በዛን ሰዓት እኔ በጣም እያለቀስኩ ነበር። የእግዚአብሔር ሰው አንተ ተስፋ ቆርጠዋል። ተስፋ ቆርጬ በጣም እያለቀስኩ ነበር። በቃ በጣም ተንበርክኬ የእግዚአብሔር ሰው ለምስክርነት መጣለሁ፣ የእግዚአብሔር ሰው ለምስክርነት መጣለሁኝ፣ የእግዚአብሔር ሰው በቃ እያልኩ እየደጋገምኩ እያለቀስኩ ነበር። አንተ ዳግም ከዚህ በኋላ አታለቅስም፣ እንባዎችህን ጌታ አብሷል፣ አንተንም ተመልክቷል፣ በዚህ ጉዳይ ላይ በአንተ ላይ ምንም ሀዘን የለም ብሎ አዋጅ ሲያውጅ አሚን ብዬ ወሰድኩኝ። እያለቀስኩኝ ደጅ ሁሉ ወጥቼ በቃ እንትኑን እስከማይ ድረስ ሰው በቃ ቃልም ሲወጣልህ ያ ነገር እኔ እንደሚሆን ግን አምኜ ነው የወጣሁት። በቃ እዚህ ቤት ብመጣ እግዚአብሔር ፈውስ ይሰጠኛል ብዬ ሁሌም ቻናሉን እከታተላለሁ። በጣም በቃ እስከ 6 ሰዓት እስከ 7 ሰዓት ቻናሎች አያለሁ። ሌሎችም ቻናሎች ላይ በጣም ትኩረት ሰጥቼ እንደው እዚህ ለመታየት ሳይሆን እውነቱን ነው የምናገረው። በዚህ ቻናል ላይ ነው በጣም ጊዜን እንትን ብለው ማለት ነው። እና እግዚአብሔር በጣም ለእኔ የደረሰ እግዚአብሔር ለእናንተ ለጌታ ለኢየሱስ ክርስቶስ ተነሱ፣ ቆማችሁ አጨብጭቡ። እግዚአብሔር አምላክ ተአምራት የሚያደርግ አምላክ ነው። ዛሬ ጌታን የሚጠብቅ ሰው ካለ እዚህ እግዚአብሔር ለዚች እህቴ አይኗን እንደከፈተ እግሯን እንደፈታ ልክ እንደዚሁ በኢየሱስ ክርስቶስም ይሆንላቸዋል። አሜን። እስኪ አንድ ሰው አሜን ካለ ጮክ ብሎ አሜን ይበል። አሜን። የጥያቄ ሁሉ መልስ ያለው ኢየሱስ ክርስቶስ ጋር። አሜን። ዛሬ የተዘጋጀ ሰው ካለ እኔ እስካሁን የሰማችሁት ነገር ራሱ ምንም ስብከት ሳይጨመርበት ምንም ሌላ ነገር ሳይጨመርበት ከበቂ በላይ ነው።
አሜን። ካመናችሁ ፈውሳችሁ ተጀምሯል። አሜን። ናገራለሁ ፈውሳችሁ ተጀምሯል። አሜን። ፈውሳችሁ ተጀምሯል። አሜን። እግዚአብሔር አምላክ የተባረከ ይሁን። ወንድሜ እችን እታችንን ይዛህ ተመጣለ። ይዤ መጣለሁ የእግዚአብሔር ሰው። የዛን ሰዓት ልክ ልወጣ ስል የእግዚአብሔር ሰው ለምስክርነት መጣለሁ ስል ግድ የለም ተመጣላ ላይ ልክ እዚሁ ሆኜ 400 ብር ዘር ይዘራል። አሁን በቻናልም አያለሁኝ እዚም ሲነገር ስለሰማሁኝ በቃ በአራቱም አካውንት 400 ብር ለመጀመሪያ ዘርዘራለሁኝ። ይሄ እንደ ለኔ ስለት ነው። ስለቴን አደርሳለሁ በእግዚአብሔር ሕዝብ ፊት ቆሜ ከፍዬ ደረሰኙን ይዤ መጣለሁ ብዬ ለመክፈል ቻንትኖቹን ስላላገኘው ገንዘቡን በአካል ይዤ መጥቼ የአራቱንም አካውንት 400 ብር እዚህ ከፍላለሁኝ። እግዚአብሔር ሰው እንደውም ቃል እንዲያወጣልኝ ፈልጋለሁ። በእነዚህ አሁን 1600 ብር ነው ይዤ የመጣሁት። በእነዛ ላይ 2-0 ጨምሬ ሌላ ስለት ይዤ መጥቼ በዚህ መድረክ ድጋሚ ስለምቆም እግዚአብሔር ሰው ቃል እንዲያወጣልኝ እጸልያለሁ። 2-0 ሲጨመር ስንት ነው የሚሆነው? መልሱ ሂሳብ የምታስቡ ሰዎች 1600 2-0 አለ 2-0 ከተጨመረ 160 ሺህ ነው የሚሆነው። እስኪ ይሆንልሃል በሉት። አሜን። ስለት ነው። እስኪ ጮክ በሉና ይሆንልሃል በሉት። አሜን። ይሆንልኛል። ሆኗል። አሜን። ጌታን አመስግን። ገና ከዚህ የሚበልጥ ነገር ታያለ። አሜን። እግዚአብሔር አምላክ የተባረከ። እጆቻችሁን ዘርጉና ገና በሉት እስቲ። ከዚህ የሚበልጥ ነገር ታያለ። አሜን። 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 እግዚአብሔር ይባረክ። መሰወው ላይ አስቀምጭለት። እግዚአብሔር አምላክ ይመልከተው። ጌታ ስሙ ይባረክ። ለእግዚአብሔር ቤት ስራ የሚሆን ነገር ዘር ነውና እግዚአብሔር አምላክ ተቀብሎታል። ጌታን አመስግን ደስ ይያለ። እስኪ እንደው እንደዚህ አይናቸው የተዘጋ እግራቸው የታሰረ በጣም ብዙ እንደው ያቺ እጥ ያለባት ሰሞኑንም እየተላለፈ ያለ አንድ ፕሮግራም አለና በጣም ብዙ ሰዎች የተነኩበት። እስቲ አንተ ምንድነው እንዴው ካየኸው ነገር እንግዲህ ሆስፒታል ይዛታል እና ምክር ካለ እስቲ ምክረን። እኔ የምለው እዚህም ለመጡትም ይሁን በዚህ ቻናል ለሚመለከቱ ሰዎች በሙሉ እግዚአብሔር በእግዚአብሔር ቤት መጣችሁ ድንቅና ተአምራት ታያላችሁ። በዚህ በአኑንቲንግ ቲቪ ቻናል ላይ የእግዚአብሔር ሰው በሚያደርገው መልእክት በእምነት ሁሉን ነገር አድርጋችሁ ይወሰዳችሁ አሁንም በመስክርነት የሰጣችሁ ከዚህም በኋላም ደግሞ እዚህ ቦታ ከእግዚአብሔር መልስ አገኛለሁ ብሎ ለመጣችሁ ሁሉ ይሆንላችኋል። በእምነት ውሰዱ። እኔ ሆኖልኛል። እግዚአብሔር አሁንም ያረግልኛል። በዚህ መድረክ ድካሚ ቆማለሁኝ ታዩኛላችሁ ብዬ አምኜ ነው የመጣሁት። እግዚአብሔር ሰው ቃል አውጥቷል ይሆንልኛል ብዬ አምኛለሁኝ። ሃሌሉያ። ይመጣለሁኝ። አሜን አሜን። እግዚአብሔር ይባርክ። እያጨበጨባችሁ የእግዚአብሔርን ሰው ዘመኑ ሁሉ ይባረክ፣ አገልግሎቱ ይባረክ፣ ቤተሰቡ ሁሉ ይባረክ። በዚህ ስፍራ የምታገለግሉ ሁሉም በተለያየ አገልግሎት ያላችሁ የእግዚአብሔር ሰዎች ሁሉ ተባረኩ። እናንተንም ይባርካችሁ፣ እግዚአብሔር ይጎብኛችሁ። አሜን። ተባረኩ። ኢየሱስ ይባርክ። ተነሱ፣ ቆማችሁ አጨብጭቡ። ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።